ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። ዛሬ ወደ አጀንዳ ጉዳያችን ስንሻገር በአጀንዳ ጉዳያችን የኢየሱስ ክርስቶስን የስቅለት በዓል የተመለከቱ ጉዳዮችን እያነሳን ቆይታ እናደርጋለን። በስፋት ወደ ምናያቸው ጉዳዮች ከመሻገራችን በፊት ግን በምናነሳቸው ጉዳዮች ላይ እንግዶችን ጋብዘናል። በቀጥታ መስመራችን ላይ መጋቤ ሃይማኖት ተስፋዬ ሞሲሳ እንዲሁም ደግሞ እዚህ ስቱዲዮችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ስላሴ ዩኒቨርሲቲ የነገረ መለኮት እንዲሁም የስነልቦና የስርዓት አምልኮ መምህር የሆኑት አባ ጌዲዮን ብርሃነ ይገኛሉ። ከእንግዶቻችን ጋር ተጨማሪ መረጃዎችን እየተጋራን ወደ በኋላ ላይ ቆይታ እናደርጋለን። በአጀንዳነት ወደ ያዝናቸው ጉዳዮች ነው አሁን የምንሻገረው። ኢየሱስ ክርስቶስ በመስቀል ላይ ያሳየው ፍቅር ለሰው ልጆች ሁሉ ተምሳሌት መሆኑን የሃይማኖት አባቶች ይገልጻሉ። ሪፖርተራችን ሪሳ ሎፒዮ የፕሮቴስታንትና ካቶሊክ ሃይማኖት አባቶችን አነጋግራ ተከታዩን ዘገባም አሰናድታለች። በክርስትና እምነት ተከታዮች ዘንድ የኢየሱስ ክርስቶስ ስቅለት የምሕረት የፍቅርና ትሕትና ምልክት ተደርጎ ይቆጠራል። ኢየሱስ ክርስቶስ በመስቀል ላይ ያሳየው ፍቅር ለሰው ልጆች ሁሉ ተምሳሌነት መሆኑ የሃይማኖት አባቶች ይናገራሉ። የሃልዎት አማኑኤል ኅብረት ቤተ ክርስቲያን መጋቢ ዘነበ ግርማ የኢየሱስ ክርስቶስ የስቅለት በዓል ክፋትን በማስወገድና ለሌሎች በመኖር የሰላም ምልክት እንድንሆን ያስተምራል ብለዋል። በመስቀሉ በኩል የመጣልን በረከት ቶታሊ የሰዎችን ህይወት የሚቀይር እና እንደገና ተቋርጦ የነበረ ግንኙነት መቀጠል፣ እንደገና ደግሞ በውስጣችን ተፈጥሮ የነበረ ክፋት ወይም ጥል የተገደለበት ነው። ስለዚህ ከዚህ ምን እንማራለን ሲባል በዋናነት ከእግዚአብሔር ጋር ታርቀናል። በተጓዳኝ ደግሞ በዚህ እውነት ምክንያት የሰላም ሰዎች እንድንሆን እና በምድርም ላይ ስንኖር በዚህ የመስቀል ስራ ምክንያት የሰላም ሰዎች ሆነን የሰላም ምልክት ሆነን እንድንኖር ከውስጣችን የነበረ ክፋትና ጠብ፣ ክፋትና ምቀኝነት፣ በውስጣችን የነበረ መገዳደል፣ ነፍስ ማጥፋት ሁሉ ተወግዶ በውስጣችን ሌሎችን የምንወድበት፣ ለሌሎች የምንኖርበት፣ ለሌሎች የምንተርፍበትን የህይወትን አይነት የተቀበል ነው በመስቀሉ ትሩፋት በኩል ነው። በዓሉ ሃይማኖታዊ በዓል ስለሆነ የእምነቱ ተከታዮች እለቱን በጸሎትና በመንፈሳዊ ተግባራት ሊያሳልፉት ይገባል ብሏል። በዓሉ መንፈሳዊ ከመሆኑ ጋር ተያይዞ ሰዎች ለሞተላቸው አይደል፣ ከዚህ በኋላ ለራሳቸው እንዳይኖሩ ለሞተላቸው እንዲኖሩ እንደሚል ገላትያ ምዕራፍ 2 ቁጥር 20 ላይ ከበዓሉ ጌታ ጋር ከሞተላቸው አምላክ ጋር ህብረትን በማድረግ ምስጋናን በማቅረብ ልመናን በማድረግ በየእምነት ተቋሙ የሚደረጉ ፕሮግራሞችን በመካፈል እና እንደገና ጤናማ የሆኑ የበዓል አከባበር ኖሮ ሁሉም ሰው ከየቤተሰቦቹ እና አብረውት ካሉ ወዳጆቹ ጋር ተረጋግቶ ሊያከብረው የሚገባ የእምነት ወይም የሃይማኖት በዓል ነው ብዬ አስባለሁ። የኢየሱስ ክርስቶስ የስቅለት በዓል ስናከብር የተቸገሩትን በመርዳትና የታሰሩትን በመጠየቅ ሊሆን እንደሚገባ ደግሞ የገለጹት የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጋምቤላ ሀገረ ስብከት የካቴድራል ቅዱስ ዮሴፍ ቆሞስ አባ ዱሪ አመነ ናቸው። ምእመኑ ይሄ በዓል ሲያከብር ለተቸገሩትን በመርዳት እንዲሁ ደግሞ ወደ ቤተ ክርስቲያን በመሄድ ስለ ራሳቸውና ስለ ሀገራቸው በመጸለይ የክርስቶስ ስቃይና መከራን በመሳተፍ በጥሩ ሁኔታ ማክበር እንዳለባቸው፣ ምን ያክል የድህነት እዳ እንዳላቸው እያስታወሱ መድኃኒታችን ኢየሱስ ክርስቶስ ለእኛ የከፈልልን እዳ በማስታወስ እኛም ደግሞ ልክ ለሌሎች ያ ለእኛ የደረሰልን እዳ ወይም ለእኛ መድኃኒታችን ኢየሱስ ክርስቶስ የሰጠን ጸጋ ለሌሎች በማካፈል ሌሎችን በመርዳት እንዲሁ ደግሞ በመከራና በስቃይ ወይም በስደት ወይም በእስር ቤት ላሉ ሰዎቹ ደግሞ ያ ጭንቅ ጊዜ ያ የጨለማ ጊዜ መጨረሻ እንዳልሆነና ተስፋ እንዲሰጡ እንዲያም እንዲያበረታቷቸው ይገባል። ምእመኑ በዓሉን በመረዳዳትና በመተሳሰብ ሊያከብሩት እንደሚገባ የሃይማኖት አባቶች ጥሪ አቅርበዋል። በዓመት አንድ ጊዜ በሰሞነ ሕማማት ወቅት ብቻ ነው የሚነበበው። የኢየሱስ ክርስቶስን ሕማም የሚዘክሩ ከኦሪት እስከ ሐዲሳት የሚገኙ መጽሐፍት ስብስብም ጭምር ነው። ግብረ
ህማማት ይህን ጉዳይ በተመለከተ ጥላሁን ካሳ በተከታዩ ዘገባው ተጨማሪ መረጃዎችን ይነግረናል። የሰው ልጅ ፍቅር አገብሩት የሰውን ስጋ ለብሶ መከራ ተቀብሏል ኢየሱስ ክርስቶስ። እምነቱ አስተምሮ ቃሉን ተቀብለው ለሚ ያድሩ ምእመናንም በተለይ በአብይ ጾም በእጅጉ በጾሙ የመጨረሻ ሳምንት ሰሞነ ህማማትን አብዝቶ በመጾም በመጸለይና በመስገድ መከራውን ሲያስቡ ቆይተው ዛሬ የድህነት ፍጻሜ ወደ ሆነችው ሞት ወደ ተሻረባት ታሪካዊ ቀን ላይ ተደርሷል። ለታቀርብ ዳክስቱ ተጠበቁ አቤቱ አቤቱ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም። ሰሞነ ህማማት ሲታሰብ በ1492 ገጽ የተደራጀው ኢየሱስ ክርስቶስን ህማም የሚዘክረው ግብረ ህማማት የተሰኘው ቅዱስ መጽሐፍ ይጠቀሳል። ይህ ከሁሉም ነገር በጣም የሚናፈቅ ጥቅምም ያለው ነው። እንግዲህ ብዙ መጽሐፍቶች የሚሰሙበት ያው ከቅዳሴ በስተቀር አሁን ሁሉ ጸሎት የሚደረስበት ነው። በዚህ የማይደረሰው አሁን ያው ቅዳሴ ብቻ ነው የማይከናወነው እንጂ ሌላ ሁሉ ነገር ተደራሽ ነው። ይህ ግብረ ህማማት በአመት አንድ ጊዜ ሰሞነ ህማማት ላይ በእጅጉ አገልግሎት ይሰጣል። ይህ ታላቅ መጽሐፍ የኢየሱስ ክርስቶስን ህማም የሚዘክሩ ከነቢያት እስከ ሐዋርያት ያሰፈሯቸው ትንቢቶች ተካተውበታል። ይህ ግብረ ህማም የሚሰራው የሚነበበው ከብዙ መጽሐፍት ነው። ከኦሪት እስከ አዲሳት ድረስ ያለው ብዙ አዋልደት መጽሐፍት ሁሉ አሉት። በዚህ እስከ አርብ ድረስ ብቻ ነው የሚነበበው በአመት ማለት ነው። እና የጌታን መከራውን ነው ጸዋቱ መከራውን ነው የሚያስረዳው። ኢየሱስ ክርስቶስ ፍቅር የተነሳ ህማሙን ለመስማት በአካባቢያቸው ምቹ ሁኔታ ባይኖር እንኳን ምእመናን ብዙ ኪሎ ሜትሮችን ተጉዘው መከራ መከራችን ነው ብለው ይህን ግብረ ህማማት ለመስማት ይፋጠናሉ። አባቶች እንዳስቀመጡት ይህን ግብረ ህማም ለመስማት ማለት ነው የስድስት የመንፈቅ መንገድ ሄዳችሁ ስሙ ነው የሚሉት። መጽሐፍ ከሌለ ነው። አሁን ግን በየደጁ በየቤተክርስቲያኑ መጽሐፍ አለ። በዚህ በህማማት ይህንን ማንም ክርስቲያን የግድ መስማት አለበት። መጽሐፉ ከያዛቸው የነቢያትና የሐዋርያት ትንቢትና ስብከት ባሻገር የኢየሱስ ክርስቶስ ስቃይ በዜማ ይነሳል። ለእኛ ስትል ወደክ ተነሳ፣ በገነት የተመላለሱ እግሮችህ ከሐና ወደ ጲላጦስ ፍርድ አደባባይ ተጓዙ፣ ለነዚህ አካላት ሰላምታ ይገባል የሚሉና ሌሎችም ተስረቅራቂ ድምጾች ይሰማሉ። ከመባር ዘቦ ከመሳት ጽዶል እለአራይክሞ ህብስተ ትዝልስት ስላሴ ነገስተ ኃይለ ዝባት ለክሙ። የተለያየ ዜማ አሁን ለምሳሌ እስከ ረቡዕ ድረስ ግዕዝ ይባላል። አሁን አለው ምን አለው ግዕዝ ይባላል። ረቡዕ ከሰዓት በኋላ እንደየቦታው ነው፣ ግን ከሰዓት በኋላ አራራ ይገባል። ግን ባይባልም ይገባና ሐሙስ ያው ሌሊቱን ጀምሮ ጧት ጀምሮ በአራራይ ነው የሚሄደው። ዮማም የተለያየ ዜማ ነው። አርብ ያው እዝል ነው። መከራውንና ህማሙን የሚዘክረው ይህ ታላቁ ግብረ ህማማት በግምጃ እንደተሸፈነ እስከሚቀጥለው ዓመት መሰል ወቅት እንደተሸለመ ይቆያል። ኢየሱስ ክርስቶስ የሰው ልጆችን ሁሉ ለማዳን የከፈለውን ዋጋ በመረዳት ህዝበ ክርስቲያኑ ለሁሉም የሰው ልጆች በጎነትና ፍቅርን እንዲያደርግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታስተምራለች። የኢየሱስ ክርስቶስ ህማምና ስቅለትንም ቤተ ክርስቲያኒቱ በየዕለቱ በተግባር እየገለጠች እንደምታስበው የቤተ ክርስቲያኒቱ የወንጌል አገልጋይ ኢዮብ ይመኑ ተናግረዋል። ከመምህሩ ጋር ባልደረባችን ተመስገን ሽፈራ ቆይታ አድርጓል። ተካትለን እንመለስ። ህሊና መርምሮ የማይደርስበትን ቃል ገልጦ መናገር አይቻለውም ይላሉ አባቶቻችን። ምክንያቱም መጽሐፍ ቅዱስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ፍቅር ሲናገር ርዝመቱም ከፍታውም ጥልቀቱም ለመታወቅ የሚያልፍ የእግዚአብሔር ፍቅር ነው የሚለው። ይህን ጥልቀት ይህን ከፍታና ይህን ርዝመት የሰው ህሊና ማይደርስበት የሰው ቋንቋ ማይገልጸው ብዕር ማይበቃው ፍቅር ነው።
የእግዚአብሔርን ፍቅር መግለጫ ዓለም አይበቃው ወቀት ካለው ወቀት አይበቃው ብልሃት ካለው ብልሃት አይበቃው ጉልበት አለው ጉልበት አይበቃው ለዚህ ነው ከመታወቅ የሚያልፍ የእግዚአብሔርን ፍቅር ብሎ የሚገልጥ እና እሱን ወደ ማወቅ ሁሉ ጊዜ ወደ ማወቅ ነው የምትደርሰው ቤተክርስቲያን የምትኖረው ከዚህ ፍቅርና ከዚህ ከከፈለው ዋጋ ጋር ነው። ምናልባት ጥቂቱን ለመግለጽ በአመት ውስጥ ካሉት ቀናት ሁለቱን ቀናት ረቡዕና አርብን ረቡዕ የምክር ቀን አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመስቀል የመከሩበትን ቀን አርብ ደግሞ የተሰቀለበትን ቀን ሁሉ ጊዜ ስታስቡት ኖራለች። በመኖር ነው የምትገልጸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፍቅሩን ማሙን ለሰው ልጆች የገለጠውን ዋጋ በመኖር ነው በመታመም ነው የምትገልጸው ሐዘኑን እንዲሰማት በማድረግ ነው የምትገልጸው። ለዚህ ነው አንዳንዶች ኢትዮጵያ ይሄዱ መጽሐፍ ቅዱስን ታያላችሁ ብለው የሚናገሩት። ለዛ ነው የሚታየ ነው መታረገው የሚዳሰስ ነው መታረገው የሚኖርበት ነው መታደርከው ህይወት ነው መታደርከው። ሁለተኛው ዘውትር ቤተክርስቲያን የምትለው ግሩም ትምህርት አላት። እግዚአብሔር ዓለምን ከፈጠረበት ጥበብ ዓለምን ያዳነበት ጥበብ ይበልጣል ትላለች። ከየትኛውም ነገር የሚወዳደር የሚፎካከር አይደለም ይህ እግዚአብሔር ዓለምን ያዳነበት ጥበብ። ስለዚህ ከጥበቦች ሁሉ ጥበብ ነው ከውቀቶች ሁሉ ውቀት ነው ከማዳኖች ሁሉ በላይ የተገለጠ ማዳን ነው ከትምህርት በላይ የተገለጠ እውነተኛ ትምህርት ዳስውጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛ የባህሪ አምላክ ወይም እውነተኛ አምላክ ወይም ራሱ እግዚአብሔር መሆኑን ትገልጥበታለች። ምክንያቱም ጌታችን ምን ብሏል ከዚህ የሚበልጥ ፍቅር ለማንም የለውም ብሎ አስተምሮናል። ጌታችን ካሳየን ፍቅር በላይ ምድር ላይ ፍቅር የለም። ስለዚህ ነው መጽሐፍ ቅዱስ እግዚአብሔር ፍቅር ነው የሚለው። ይኸውልህ እግዚአብሔር ፍቅር ከሆነ የተወደደ መድኃኒታችን ኢየሱስ ክርስቶስ ደግሞ ከዚህ የሚበልጥ ፍቅር የለውም ብሎ ራሱን ለሰው ልጆች አሳልፎ ከሰጠ ኢየሱስ ክርስቶስ እግዚአብሔር መሆኑ የተገለጠ ሰውን እንዲህ አድርጎ ሊወደው የሚችል ከእግዚአብሔር በቀር ማን ነው? ቸር ስለሆነ ሰው ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል ይላል። ጻድቅ ስለሆነ ሰው ሊሞት እንኳን የሚደፍር ምናልባት ሊገኝ ይችላል ይላል። ምናልባት ነው እኔ አንተና እኔ ለእናታችን ልንሞት የምንችለው ምናልባት ቸር ስለሆነችው እናት ምናልባት ብጠይቅህ ምናልባት 5 ደቂቃ ዝም ልትል ትችላለህ ትሞታለህ ወይ ስለ ጠላቱ የሚወድ ማንም እየሰቀለ እየገፈተረው የሚያቀፍ እያቆሰለው የሚያድን እየገደለው ህይወት የሚሰጥ ያወረደው ከፍ የሚያደርግ ያዋረደው የሚያከብር ራሱ እግዚአብሔር ብቻ እሱን የተገለጠ እና እንዲህ ብላ ነው እንዲህና እንዲህ ያሉ በጣም በርካታ ቃላትም እና ትምህርቶችን ከህይወት ጋር ነው ቤተክርስቲያን የምትገልጠው። የመጀመሪያው የተደረገልን አብይ ቁም ነገር ተለያይተን ከነበርንበት አንድነትና ህብረት ይኸው ከእግዚአብሔር ጋር ተለያይተን ከነበርንበት ህብረትና አንድነት ነው የመለሰ። ይህ የመስቀሉ ስራ፣ ይህ የመከራው ስራ፣ ይህ የሞቱ ስራ ወደዚህ ተለያይተን ወደ ነበርንበት በበደል ምክንያት ርቀን ወደ ነበርንበት አንድነትና ህብረት ነው የመለሰ። በዚህ በኤፌሶን መልእክት ምዕራፍ 2 ላይ ሰላምን ያደርግ ዘንድ ጥልንም በመስቀሉ ይገልጽ ዘንድ አንድን አዲስን ሰው በራሱ ይፈጥር ዘንድ ነው መከራ የተቀበለው ሁለቱን በአንድ አካል ያስታርቅ ዘንድ ነው ሰው የሆነ ብሎ ይገልጽልናል ቅዱስ ጳውሎስ።
እኔ የምፈልገው አንድን አዲስን ሰው በራሱ ይፈጥር ዘንድ ይላል። መጀመሪያ የተፈጠርነው ጥንተ ፍጥረት ነው። በመስቀል ላይ ጌታችን በዕለተ ዓርብ የፈጠረን ፍጥረት አዲስ ፍጥረት ነው። እሱ ፍጥረት አይተነው ወደማናውቀው ይሄ ነው። እንደውም ጎርጎሪዮ ዘኖሲስ የተባለ አባት ካልደረሱበት የማይታወቅ ክብር ይለዋል። ካልደረስንበት ወደማናውቀው ክብር ነው ይህ የመስቀሉ ስራ ክርስቲያኖችን ያደረሰው። የዛሬ ዕለተ ዓርብ አመሻሽ ዕለተ ስቅለት ልዩ ጉዳያችን የመድኃኒተ ዓለም ኢየሱስ ክርስቶስ የስቅለት በዓል ነው። ይህንን ጉዳይ በተመለከተም ተጨማሪ መረጃዎችን የሚያጋሩ እንግዶችን እዚህ ስቱዲዮም በቀጥታ መስመርም ጋብዘን ጉዳዮቹን በስፋት የምንዳስስ ይሆናል። እዚህ ስቱዲዮችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ ዩኒቨርሲቲ የነገረ መለኮትና የስነ ልቦና የስነ አምልኮ የስርዓተ አምልኮ መምህር የሆኑት አባ ጌዲዮን ብርሃነ ይገኛሉ። በቀጥታ መስመራችን ላይ ደግሞ መጋቢ ሃይማኖት ተስፋዬ ሞሲሳ በቀጥታ መስመር ላይ ተገኝተው ተጨማሪ መረጃዎችን እያጋሩን ይቆያሉ። ቆይታችንን እዚህ ስቱዲዮ ከጋበዝናቸው እንግዳ ጋር ነው የምንጀምረው። እንኳን አደረሱት። እንኳን አብሮ አደረሰን። መልካም። ዛሬ እንግዲህ ህዝበ ክርስቲያኑ የኢየሱስ ክርስቶስን የስቅለት በዓል እያከበረ ነው የሚገኘው። እንደው ስለ ስቅለት ስናነሳ ሃይማኖታዊ አስተምሮ በተለይ ተምሳሌትነቱ እንዴት ነው የሚገለጸው? እንግዲህ ስቅለትን የስቅለት ተምሳሌታዊ አስተምህሮ የስቅለት እንግዲህ በብሉይ ኪዳን የራሱ የሆነ ዳራ ነበረው። ቀጥታ እንግዳ ደራሽ አይደለም። የተነገረለት ተነግሮም የደረሰ የተፈጸመ ስቅለትን ስንመለከት የቤተ ክርስቲያን መሰረት ነው። ቤተ ክርስቲያን የተዋጀችበት፣ ቤተ ክርስቲያን የጸናችበት፣ ቤተ ክርስቲያን የተመሰረተችበት፣ እንደገና የቤተ ክርስቲያን ሁለንተናዊ ህይወት የተሰጠበት መስቀልን ስንመል ስቅለትን ስንመለከት እግዚአብሔር የዓለምን ችግር ያስወገደበት፣ መራራቅን ያጠፋበት፣ ልዩነትን የደመሰሰበት፣ እርቅን የመሰረተበት የእርቅ ሰነድ ነው መስቀል ማለት ነው። መስቀል ፍሬው ሰላም ነው። መስቀል የአንድነት ምልክት ነው። መስቀልን እንደዚሁ ስናይ ከቨርቲካልና ሆሪዞንታል ላይኖች አሉት። ቨርቲካሉን ስናይ መጀመሪያ በሰውና በእግዚአብሔር መካከል፣ በሰውና በሰማያውያን መላእክት መካከል፣ በሰውና በእነሱ መካከል ተመስርቶ የነበረውን አንድነት ህብረት ያሳያል። ወደ ጎን ደግሞ ሰውና ስነ ፍጥረት፣ ሰውና ሰው የነዚህን የሁለቱ የነዚህ ሁሉ ህብረት የታሰረበት የአንድነት ማሰሪያ ነው። ስቅለት ከባዱን የዓለም ችግር፣ ሰው ሊፈታው ያልቻለውን የዓለም ችግር፣ በዓለም ላይ ተመስርቶ የነበረውን የጠብ ግድግዳ ክርስቶስ ያፈረሰበት ክርስቶሳዊ ጥበብ ነው። የቤተ ክርስቲያን ኃይል ነው። ሁለንተናዊ ህይወት ነው። ስለዚህ ስለ መስቀል ስናነሳ መስቀል የጠብ ግድግዳ የፈረሰበት ክርስቶሳዊ ጥበብ ነው። ወደ መጋቢ ሃይማኖት እንለፍና በዚህ ጉዳይ ላይ ተጨማሪ ነገርም ሊያክሉልን ይችላሉ። ከዚህ ባሻገር ሰሞኑ እንግዲህ ሰሞነ ህማማት ነው። በዚህ በህማማቱ ሰሞን ደግሞ እያንዳንዱ ቀን የራሱ ትርጓሜ ያለው፣ ይህንንም ጉዳይ አክለው ይንገሩን። እሺ፣ አመሰግናለሁ። እንግዲህ ይሄ ሰሙነ ህማማት በጣም ለቤተ ክርስቲያን ቅድም እንደተባለው በጣም የተለየ የህይወት ጉዞ የጀመረችበት ነው። ቤተ ክርስቲያን በብሉይ ኪዳን ዘመን የነበረችው ተሰውራ የነበረችው ቤተ ክርስቲያን፣ በተስፋ ትኖር የነበረችው ቤተ ክርስቲያን፣ መሲሁን ትጠብቀው የነበረችው ቤተ ክርስቲያን በከበረ ምስጢራት የተወለደችበት ልዩ ሳምንት ነው ይሄ የሰሙነ ህማማት ማለት ነው። እንግዲህ ተደጋግሞ እንደተነገረው በነቢያቱ ትንቢት የተነገረ ነው። በዚህ ግብረ ህማማት በተባለው ታላቁ መጽሐፍ በሰሙነ ህማማት በየዕለቱ የየዕለቱን ነባራዊ ሁኔታ ክርስቶስ ያደረጋቸውን እያንዳንዱን የማዳን ተግባራት በተለይ በዚህ ሳምንት ከሆሳዕና ጀምሮ ያደረጋቸውን የምትተርክበት ቤተ ክርስቲያን ለምእመናን በደንብ የምታስታውስበት የምታዘክርበት ነው። ከዛ ባለፈ ደግሞ በዚህ አንድ ሳምንት ውስጥ በአጠቃላይ እስከ ዛሬ እስከ ስቅለቱ ጊዜ ድረስ ማለት ነው ከሰኞ ጀምሮ
የጌታችን የመድኃኒታችን ኢየሱስ ክርስቶስን 6666 ግርፋት የሚያስታውሱ 6666 ስግደቶች ይፈጸማሉ እና ቤተክርስቲያን ክርስቶሳዊ ህይወትን በተግባር የምትኖር ለመሆኗ ትልቁ ማሳያዋ ይሄ ሳምንት ነው። በተለየ ሁኔታ የምታስበው ከሰኞ ጀምሮ እንግዲህ እንደምናስበው ሰኞ አንደኛ ጌታችን ፍጹም ሰው ሆኖ መገለጡን አካላዊ ቃል በእኛ ስጋ በእኛ ባህሪ ተዋህዶ በዚህ ዓለም ላይ መገለጡን ለማሳየት ተርቦ የተመለከትንበት ነው። ሆሳይና እንደ ንጉስ ገብቶ ተስተናግዶ የነበረ ጌታ በለተ ሰኑይ ደግሞ ተርቦ አንዲት በለስ ፍለጋ ፍሬ ፍለጋ ወደ በለሲቱ ተጓዘበትና ከበለሲቱ ፍሬ ሳጣ በለሲቱን የረገመበት ዕለት ስለሆነ ዕለቱ የበለስ መርገም መታሰቢያ ቀን ተብሎ ይታሰባል። ሁለተኛው አንጽሖተ ቤተ መቅደስ ነው። ክርስቶስ በቤተ መቅደስ ገብቶ ቤቱን ያከበረበትና ቤቱን አላስፈላጊ ጉዳዮች ይፈጽሙ የነበሩ አካላትን ከቤቱ በማስወጣት ቤቱ የንጽህና የቅድስና መሆኑን ያሳየበት ዕለት ነው ለዕለተ ሰኞ። ማክሰኞ ደግሞ ሁለተኛው ቀን የጥያቄ ቀን ይባላል። ክርስቶስ በተለይ በቤተ መቅደሱ ያደረጋቸውን በዕለተ ሆሳይና ሆሳይና በአርያም ተብሎ ተዘምሮለታልና የአይሁድ ሊቃነ ካህናት ይህንን በማን ስልጣን ታደርጋለህ የሚል ጥያቄ ለክርስቶስ ያቀረቡበት ዕለት ነው። ክርስቶስም ጥያቄያቸውን በጥያቄ የመለሰበት ዕለት ነው። የዮሐንስ ጥምቀት ከሰማይ ነው ወይስ ከምድር ከሰው ብሎ ጠይቋቸው እነዚህ ጥያቄ ይዘው የመጡ ካህናት አይ ከሰማይ ነው ብንል ለምን አልተቀበላችሁትም ይለናል፣ ከሰው ነው ብንል ደግሞ ዮሐንስን ህዝቡ ስለሚያከብረው ከህዝቡ ጋር እንጣላለን በሚል ጥያቄውን ሳይመልሱ ሄደዋል። በዚህ ምክንያት በፊቱ በማፈራቸው ምክንያት ለረቡዕ ምክር የጀመሩበት ነው። ክርስቶስን ማስወገድ እንደሚገባቸው መስቀል እንደሚገባቸው ምክር ጀምረው የፈጸሙበት ዕለት ነው። ረቡዕ ዕለተ ምክር ይባላል። ረቡዕ ዕለተ አንብ ይባላል። በእንባው አንዲት ሴት መጣ ወደ ክርስቶስ እግሩን አጥባው ሽቱ ቀብተው ኃጢአቷ ይቅር የተባለላት ታላቅ ዕለት ነው። ሐሙስ ደግሞ ጸሎተ ሐሙስ ይባላል። በተለይ በዚህ በሐሙስ ዕለት በጣም ብዙ ተግባራት ተከናውነዋል። ቤተ ክርስቲያን በሐዋርያት በኩል እግሯን የታጠበችበትና ዓለሙን ሁሉ ዞራ ስታስተምር በዚህ በመሲሁ ንጹህ እግር ራሷ በሆነው በክርስቶስ ንጹህ እግር እየረገጠች የቆሸሸውን ዓለም በዚህ ትምህርት በዚህ እውነት የምታነጻ ቤተ ክርስቲያን ለመሆኗ ታላቅ ገቢር የፈጸመበት ነው። ከዛ ከፍ ባለ ደግሞ ምስጢራትን የፈጸመበት ነው። አርብን ወደ ሐሙስ ስቦ ክርስቶስ ህብስቱን ባርኮ ቀድሶ ቆርሶ ይህ ስለ እናንተ የሚቆረስ ስጋዬ ነው ከእርሱ ብሉ ብሎ ጽዋውንም አንስቶ ባርኮ ይህ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው ከእርሱ ጠጡ በማለት ቤተ ክርስቲያን እለት እለት አካሉ የምትሆን ቤተ ክርስቲያን ይህንን ክርስቶስን እያቀበለች እስከ ዕለተ ምጽአት ድረስ ሙሽራውን የምትጠብቅ ቤተ ክርስቲያን እንደሆነች ይህንን ታላቅ ስራ የፈጸመበት ነው። ዛሬ የመጨረሻው ቀን ነው፣ አርብ ነው እንደሚታወቀው የስቅለቱ። ይሄ ቀን በጣም አስደናቂ ነው። ከጠዋት ጀምሮ ከሌሊት ጀምሮ በሚያስደንቅ ሁኔታ ነው ቤተክርስቲያን በተለያዩ መጻሕፍት ንባባትና ትርጓሜዎች ይህንን ዕለት ታስበዋለች። በተለይ በዚህ በማቴዎስ ወንጌል ምዕራፍ 27 ላይ እንደው የጠዋቱንና የከሰዓቱን እንኳን ብንመለከት ጠዋት በጣም በሚያሳዝን ሁኔታ ክርስቶስ የተቀበላቸው የመከራ አይነቶች እጁን ወደኋላ አስረውት የአይሁድ ሊቃነ ካህናት ወደ ጲላጦስ ይዘውት እንደመጡ እና በዚህ መንገድ የእጁን ወደኋላ የታሰረው አስቀድሞ የሰው ልጆች በመውደድ በፍቅር የታሰረ አምላክ እንደሆነ ይህንን ዓለም እንዲሁ የወደደ እንደሆነ ያፈቀረ እንደሆነ እና በዚህ ፍቅር ታስሮ ይህን መከራ ለመቀበል ተዘጋጅቶ የመጣ መሆኑን በዚህ መንገድ ያሳየበት ነው። ከዚያ በኋላ ደግሞ በጲላጦስ ፊት ለፍርድ ቆሞ በጣም በሚያስደንቅ ሁኔታ ጲላጦስ የአይሁድ ንጉሥ ሲለው አንተ አልክ በማለት መልሶ፣ ከዚያ በመቀጠል ደግሞ ይኸው ህዝቡ ሁሉ ተመልከት፣ አንተ ላይ ይመሰክርብሃል፣ አንተ ስለዚህ ምን ትላለ ብሎ ሲጠይቀው በጣም በሚያስደንቅ ጥልቅ ዝምታ ጲላጦስ ሁሉ እስኪደነቅበት ድረስ በጥልቅ ዝምታ ውስጥ አምላካችን ኢየሱስ ክርስቶስ ዲያብሎስን እንዴት ድል ያደርገው እንደነበረ እና ይህን ዝምታ በተለይ ሁከት በበዛበት የህዝብ ቁጣ የበዛበት ነው እለቱ በጣም ብዙ የፋሲካን በዓል ለማክበር ከተለያየ አካባቢ የተሰበሰበ ነው። ይህንን ቁጣ ይሰቀል የሚለውን ጩኸት ሁሉ እየሰማ በሚያስደንቅ ዝምታ በሚያስደንቅ ጥልቅ ዝምታ ዲያብሎስንና ሀሳቡን እንዴት ድል እንዳደረገ የምታሳይበት ነው። ቤተ ክርስቲያን ክርስቶስ ያደረገውን በተግባር የምታሳይበት ነው። ከዛ ባለፈ ደግሞ በጲላጦስ አደባባይ ለችሎት ሲቀርብ እናቱ ድንግል ማርያም ወደ ቤቱ እንኳን ወደ ጲላጦስ ግቢ የሚያስገባት አታ ችሎቱን እንኳን ለመስማት ሳይፈቀድላት ቀርቶ ይህንን መከራ በመመልከት በጣም ትልቅ ለቅሶ ያለቀሰችበት ነው እና ለሃ ማርያም የሚባል የማርያም ለቅሶ የሚባለው ይሄ ለቅሶ ሁሉ ጠዋት እንዲህ ባለ መንገድ ወደ ምእመናን ልብ ውስጥ ይህንን ጥልቅ ሀዘን ቤተ ክርስቲያን እያሰማች ትቆይና በጣም በሚያስደንቅ ሁኔታ ግን 6 ሰዓት ላይ መስቀል ላይ ከወጣ በኋላ ከመስቀሉ በኋላ ፀሐይ ጨለመች፣ ጨረቃም ደም ለበሰች፣ ከዋክብትም ረገፉ፣ የቤተ መቅደስ መጋረጃ ለሁለት ተቀደደ፣ እንዲህ ያለ ተአምራት ሲከናወን ጠዋት አይሁድን እና ሌሎቹን አስጨክኖ ይሰቀል
ተሰቀል እያለ ሲያስጮ የነበረ ክርስቶስ በሚቀበለው መከራ ሐሴት እያደረገ የነበረ ዲያብሎስ በሞቱ የደነገጠበትና በዚህ ትምህርት ተብሎ የሚጠራ የቤተክርስቲያናችን መጽሐፍ አለ። ይህ መሬት ለብሶ የታየኝ እንደው ሰው በስጋ በመልበስ የተገለጠ ግን በሞት በኩል ያሸነፈኝ እርሱ ማን ነው በማለት በመደነቅ ክርስቶስን በሳት ዛንጅር ዲያብሎስን አስሮት እንዲህ ባለ መንገድ በመደነቅ ስለ ክርስቶስ አሸናፊነት ሰይጣን ሳይቀር የመሰከረበትና በአካለ ነፍስ ወደ ሲኦል ወርዶ በሲኦል የታሰሩ ነፍሳትን ነጻነት ሰብኮላቸው የቤተ ክርስቲያንን የህይወት መንገድ የመረቀበት እና ቤተ ክርስቲያን የምትጓዘውን መንገድ ያሳየበት ልዩ ዕለት ነው። ሳምንቱ እንዲህ ይመስላል። በአጠቃላይ ጥሩ መጋቤ ሃይማኖት ተስፋዬ፣ ቆይታችንን አልጨረስንም። ወደ እርስዎ በሌላ ጥያቄ እንመለሳለን። ወደ ስቱዲዮ እንመለስና የስቅለት በዓልን ስናስብ ሃይማኖታዊ አስተምህሮ ግዙፍ ነው። በጣም ለሰው ልጆች ጊዜ የማይሽረው የማይደበዝዝ የሚባል አይነት ነው መልእክቱና አንዴ በዓል አክብረን የምንረሳው ሳይሆን ሁሌ በህይወታችን ውስጥ ልንተገብረው እንደሚገባ ይታመናል። ከዚህ አንጻር ኢየሱስ ክርስቶስ በመስቀል ላይ ያሳየው ፍቅር አለ፣ ትህትና አለ፣ ምህረት አለ። የሰው ልጆች ደግሞ እርስ በርሳቸው ሊያረጓቸው የሚገቡ ነገሮች አሉ፣ ሃይማኖትም የክርስትና ሃይማኖትም የሚያስተምራቸው እና ከዚህ አንጻር በዓሉን እንዴት ነው ማክበር ያለብን? እንዴት ነው ማሳለፍ ያለብን? ሁለት መሰረታዊ ሀሳቦችን ብናይ እንደተባለው እጅግ ሰፊ በመሆኑ መሰረታዊ ናቸው ተብለው ከሚታሰቡ ሁለት አንኳር ጉዳዮች ላይ ብናተኩር ብዬ በመጀመሪያ ደረጃ ይህ ሳምንት በተለይ ደግሞ ዛሬ ዕለቱ ቤተ ክርስቲያን ራስ የሆነላትን ክርስቶስን በመገዛት የምታመልክበት ራስ ለሆነው ለክርስቶስ ተገዝታ መገዛቷን በአምልኮ የምትገልጥበት ነው። ምክንያቱም ፍቅር በቃል አይገለጥም፣ በተግባር ነው የሚገለጠውና ቤተ ክርስቲያን በመታዘዝ በተግባር መገዛቷን በአምልኮ የምትገልጥበት ሳምንት ነው። እንግዲህ ወደ ስቅለቱ ሁለት መሰረታዊ ነገሮች ላይ ብናተኩር የመጀመሪያው ዛሬ ዕለቱ በተለይ ከጠዋቱ አንድ ሰዓት ላይ በጲላጦስ አደባባይ ክርስቶስ እንደ ወንጀለኛ ከቆመ በኋላ ጥያቄዎች ሁለት ነገሮች ነበሩ። አንደኛው ነገር ጲላጦስ ከመረመረው በኋላ ምንም ያገኘውበት ኃጢአት የለም፣ ፍጹም ነው፣ ንጹህ ነው እያለ ወደ ሄሮድስ አሳልፎ ሰጠው። ንጹህ የሆነ ሰው ወደ ሌላ ተላልፎ አይሰጥም ነበረ። በሁለተኛ ደረጃ በሕጋቸው መሰረት አንድ ወንጀለኛ የተለያዩ ቅጣቶች አሉት። የሚቀጣ ወንጀለኛ አይሰቀልም፣ የሚገረፍ ወንጀለኛ አይሰቀልም፣ የሚሰቀል ወንጀለኛ ደግሞ አይገረፍም። የመጀመሪያው ነገር ወንጀለኛ ያልሆነውን በወንጀለኞች አምድ መቆሙ፣ ሁለተኛ ለወንጀለኞች እንኳን የማይገባውን ቅጣት መቀበሉን። የተገርፎ የተገረፈ አይሰቀልም፣ የተሰቀለ ደግሞ አይገረፍም። ግርፋቱን ስናስብ ቅድም መምህር እንደተናገሩት 6666 ብቻ አይደለም። አንድ ይሉና እንደገና ቁጥሩ ጠፋብኝ ብለው ሲደክማቸው እንደገና አንድ ብሎ ሌላውን እንዲጀምር እየተደረገ በክርስቶስ ላይ ሰውነቱ ቆዳው ተበጣጥሶ እስከሚወድቅ ስጋው በጅራፎቹ ጫፍ ላይ በተቋጠሩት ብረት ነክ ነገሮች እየተቦጨቀ እንዲወድቅ እጅግ ዘግናኝ የሆነ ግፍ፣ ዘግናኝ የሆነ ግርፋት፣ ምንም እናየው ዘንድ ደም ግባት የለውም። ያኔ ይህ በግርማ የሚራምድ ተብሎ በኢሳይያስ የተነገረለት ዳግም ደግሞ እናየው ዘንድ ደም ግባት የለውም። ስለ እኛ ደም ግባቱን ያጣ መራቆት ብቻ አይደለም፣ አንደኛ በአደባባዩ ላይ ካቆሙት በኋላ በሾክ የተጎነጎነ ዘውድ ራሱ ላይ ደፍተው ልብሱን አውልቀው ቀይ ግምጃ ልብሰው ዘንጋ ሲዘው ሲያዜፉ ይዘብቱበት ያሾፉበት ይቀልዱበት ነበረ። የተለያዩ ሽሙጦችን ማዳኑን እንደ ወንጀል ያደረጋቸውን የማዳን ተግባራት እንደ ወንጀል ተቆጥረው ይከሰስባቸው ይጠየቅባቸው ነበር። እናም በዛ አደባባይ ላይ መስቀል ተሸክሞ ወጣ። ግን መስቀል ተሸክሞ ሲወጣ በሀገራቸው በመጀመሪያ እንዳልነው የማይደረግ አንድ እንደ ወንጀለኛ መቆጠሩ የመጀመሪያው ስህተት፣ ሁለት ወንጀለኛ ላይ እንኳ የማይፈጸም ተመሳሳይ ለሁለት ሰው የሚደረግ ቅጣት ሁለቱን መቀበሉ፣ ከተገረፈ በኋላ መሰቀሉ፣ ይሄ ሁለቱ ኢፍትሐዊ የሆነ በዓለም ታሪክ በእስራኤላውያን ሕግ
ተፈጽሞ ያልታወቀ ወደፊትም የማይፈጸም ግፍ የተፈጸመበት ለት በመሆኑ ቤተክርስቲያን ይሄንን ታስ ይሄንን በማየት ቅዱስ ዮሐንስ በልሰተ ፍጥሞ ሲኖር እንዲህ ይለናል። እኔ ወንድማችሁ የሆኑ ከናንተ ጋር አብሬ መከራውንና መንግስቱን ይማስብ በልሰተ ፍጥሞ መከራ ይሄንን መከራ ይያሰበ እድሜው እስከሚያል በ92 አመቱ በ98 አመተ ምህረት እስከሚያል በልሰተ ፍጥሞ ሳቅ የሚባል በአንደበቱ ላይ ሳይኖር ፈገግታ የሚባል ከፊቱ ላይ ሳይነበብ ቁጽረ ገጽ ሆኖ ይህንን መከራ ያሰበ በእድሜው ሙሉ በቀሪው እድሜ ሳይስቅ እንዳለፈ በመከራው ቅዱስ ጳውሎስም ይሄን ያሰበ በመከራው እንድካፈል ወደ ሙታን ትንሳኤም ልደርስ ደግሞም ቢሆንልኝ በሞቱ ልመስለው ሻለው ክርስቶስ እኛን ሞቶ እንዳነሳን ሞቶ ምክንያቱም በዚህ በራእይ ላይ አንድ ሐሳብ አለ እስከ ሞት ድረስ የጸና የሚል ሐሳብ አለና ስለ ክርስቶስ ለተከፈለው ፍቅር ሲል እስከ ሞት ጸንቶ መከራውን ማሰብና መጋራት ቤተክርስቲያን ይሄን ሳምንት ከሐዋርያት የተቀበለችውን በመገዛት ራስ ለሆነላት ክርስቶስ ይሄንን አምልኮ ስትፈጽም ከዚህ ሁለት ነገሮች ላይ سنመለከት سنመለስ እንግዲህ በተሰቀለ ጊዜ የሆነው ነገር ጨለማ ሆነ ከ6 ሰዓት እስከ 9 ሰዓት ድረስ ጨለማ ሆነ። ምክንያቱም ብርሃንን በጠላን ጊዜ እውነት በአደባባይ ላይ ቆሞ በተገፋ ጊዜ ሰዎች ከእውነት ጋር መወገን ተስኗቸው ለሐሰት አጨብጫቢ በሆኑ ጊዜ ከሐሰተኞች ጋር ተባብረው እውነትን በገፉ ጊዜ አው ቀን ይጨልማል እና ቀኑ የጨለመበት ነው። ሁለተኛው የቤተ መቅደስ መጋረጃ የተቀደደበት ነው። ይህ ማለት በአይምሯችን ላይ የነበረ ክፉ አስተሳሰብ በክርስቶስ ወደ ብርሃን የተለወጠበት ሁለት መሰረታዊ ነገር ለማንሳት ያህል ነው። አዎ እንግዲህ ነገሩ በጣም ረጅም ነው። በእንደዚህ ውስን የዜና ሰዓት እንኳን መዳሰስም ይቻል አይደለም። ይህ ሁሉ ዋጋ የተከፈለው ለሰው ልጆች ነው። የሰው ልጆች ደግሞ ይሄንን እግዚአብሔር ኢየሱስ ክርስቶስ የከፈለውን ዋጋ ተምሳሌታዊ ያደርገው በህይወታቸው ሁሉ ገቢር እንዲያደርጉት ደግሞ ይመከራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ዩኒቨርሲቲ የነገረ መለኮትና የስነ ልቦና እንዲሁም የስነ ስርዓት አምልኮ መምህር አባ ጌዲዮን ብርሃነ እንዲሁም በቀጥታ መስመራችን ላይ የተገኙት መጋቢ ሃይማኖት ተስፋዬ ሞሲሳ የነበረን ሰዓት በጣም ውስን ስለሆነ የተሰጠን ሰዓት በዚህ ሰዓት ነገሩን በሙሉ መፈጸም አንችልም። በተለያዩ አውዶች ደግሞ ይሄ ጉዳይ ለህዝበ ክርስቲያኑም እንደሚደርስ ተስፋ እናደርጋለን። መልካም በዓል መልካም ጊዜ እንዲሆንላችሁ ከልብ እንመኛለን። እሺ መልካም ምሽት።